ሰላም ሰላም ተናስጥልን ውዴ ሰብለና በዛ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ በያላችሁበት ሰላምታ ይድረስ ብያለሁ ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ የዛሬው አዲስ ቪዲዮአችን እንግዲህ ብዙ ሴቶች የሰጡትን ኮሜንት ወስጄ በጋራ መልስ ይሰጣል በያሰብኩት ነው ብዙም ላንች ስሜት የሌለው ወይም ብዙም የማይፈልግሽ ሰው ወይም ብዙም ፍቅር የሌለው ሰው ላንቺ ምን አይነት ባህሪያትን ታይበታለሽ የሚለው ነው ዛሬ መነግራችሁ ውዴ ሰብለና በዛ ዩቲዩብ ቻናል ቤተሰቦች ለዛሬ አዘጋጀውላችሁ ሐሳብ ይሄንን ይመስላል እናልባትም ብዙዎቻችሁ ከመታነሱት ጥያቄ አንጻር ለብዙዎቻችሁ ምላሽ ሊሰጥ ይችላል አዳዲስ ተመልካቾች ቻናሌን ሰብስክራይብ በማድረግ የሰብለና በዛ ዩቲዩብ ቻናል ቤተሰብ መሆን ትችላላችሁ መልካም ጊዜ ሆነላችሁ በዛብነኝ ሰላማችሁ ብዝት ይበል አብራችሁኝ እንድትቆዩ ባክብሮት ጋብዣችኋለሁ የዛሬው ቪዲዮአችን እንግዲህ ይሄንን የሚመለከት መረጃ ይሆናል ማለት ነው አብዛኞቻችሁ አብራችሁ ስላሉ ሰዎች ማወቅ የምትፈልጉት ነገር ካለ እንግዲህ ይወደኛል አይወደኝም ወይም ደግሞ ለኔ ያለው ስሜት በደንብ ለማወቅ ተቸግር ያለው የምትሉ ካላችሁ ይሄንን ቪዲዮ ተመልከቱና ከወንዶች ምን አይነት ባህሪ ሊታይ ይችላል የሚለውን እነግራችኋለሁ አብራችሁ ይቆዩ ተመልሻለሁ ውድ ተመልካቾቼ ብዙም የማይፈልጋችሁ ሰው ወይም ብዙም የማይወድሽ ወንድ ከሆነ አንቺ ብዙም ፍቅር የሌለው ሰው ከሆነ ከሚያሳይሽ ምልክቶች መካከል የመጀመሪያው መናደድ ነው በመታደርጋቸው ነገሮች ብዙ ጊዜ እንበሳጫለን አሁን እንደዛ አይነት ስሜት ካለን ወይም ፍቅራችን እየቀነሰ ወይም ያለቀ መጥቶ ከሆነ ወይም ብዙም ፍላጎት ከሌለን በመታደርጋቸው ነገሮች በሙሉ መናደድ አይነት ባህሪ እናሳያለን ስለዚህ ሐሳቦችን ስታነሽ የምታረጋቸው ነገሮች በሙሉ ያበሳጩታል ምንም አይነት ነገር አንቺን ለመረዳት ብዙ ጊዜ ያን እንደዚህ አይነት ባህሪ አታይበትም ሊሲረዳሽ አትመለከቺው ያ ማለት እንግዲህ መጥፎ ስሜት በተሰማሽ አጋጣሚ ሊያረጋጋሽ ወይም ሊያስደስትሽ አይፈልግም ወይም ጠቅለል ባለ ሐሳብ ስናነሳው ባንቺ ውስጥ ስለሚፈጠሩ ነገሮች ብዙ ጊዜ ግድ የማይሰጠው አይነት ባህሪ እያሳየ ይመጣል ማለት ነው ይሄ ምልክት እንግዲህ ብዙም ላንቺ ስሜት የሌለው ወንድ ከሚያሳያቸው ምልክቶች የመጀመሪያው ነጥብ ነው ማለት ነው ወደ ሁለተኛው ነጥብ ስናመራ ደግሞ ራስ ወዳድነት ስሜት ነው ብዙ ጊዜ ሰዎች እንግዲህ ወይም ወንዶች ላንቺ ብዙም ስሜት ከሌላቸው ብዙም ፍላጎት ከሌላቸው የራስ ወዳድነት ስሜት ይታይባቸዋል ያ ማለት እንግዲህ ምንድነው ያንቺን ፍላጎቶች ያንቺን ስሜቶች ብዙ ጊዜ ኢግኖር ያደርጋሉ ወይም አይመለከቱ ወይም ደግሞ ቦታ አለመስጠት ባህሪ ይታይባቸዋል ለራሳቸውና ለራሳቸው ፍላጎት ብቻ ወይም አንቺን ስታስፈልጊ ብቻ ሊሆን ይችላል አንቺ ጋር ነገሮችን ለማድረግ ዝግጁ የሚሆን ከዛ ውጪ ግን ያንቺ ፍላጎት ምን እየተሰማሽ ነው ምናምን የሚሉ ነገሮች ላይ ብዙ ጊዜ ቦታ አለመስጠት ይሄ ብዙም ላንቺ ስሜት የሌለው ወንድ ከሚያሳያቸው ባህሪያት ናቸው ማለት ነው ስለዚህ ይሄ ሰው እንደዛ አይነት ነገሮችን ያሳያል ራስ ወዳድነት ስሜት ሲመጣ እንግዲህ የራሱን ስሜት የራሱን ፍላጎት ብቻ ማዳመጥ ያንቺን ፍላጎቶች ያንቺን ስሜቶች ብዙ ጊዜ ቦታ አለመስጠት ይሄ ስሜቱ ኢቭን እየጎዳሽ እንደሆነ እንኳን ብታጋሪ ወይም ብትነግሪ ምንም አይነት ፍሬ ያለው ነገር አይነግርሽም ግድ የለውም ማለት ነው ሌላው ሶስተኛ ወሳኝ ነጥብ ደግሞ ወንዶች ብዙ ጊዜ ለማንፈልጋቸው ሰዎች ወይም ደግሞ ብዙም ስሜት ከሌለን ለዛች ልጅ ከመናሳያቸው ባህሪያት መካከል ቅርበትሽ ወይም ቅርበታችሁ ይቀንሳል ያላችሁ ኢንቲሜሲ ይቀንሳል በተለይ በሱ በኩል ያለው ማለት ነው እንግዲህ ቅርበት የፍቅረኛሞች ወይም ደግሞ የሁለት ጥንዶች ቅርበት የሚገለጽባቸው ብዙ ምክንያቶች አሉ መገናኘት መጨባበጥ መተቃቀፍ መሳሳም አብሮ ማሳለፍ አብሮ መተኛት የሚባሉ ነገሮች በሙሉ ይነሳሉና በዚህ ሰዓት ግን ያ ሰው ላንቺ ብዙም ስሜት ከሌለው እነዛ ነገሮች ከበፊቱ በተለየ በተለይ ደግሞ አንዳንዴ ጥሩ ፍቅር ውስጥ ያለን ይመስለንና በስሜት ከዛ ፍላጎታቸው ወይም ስሜታቸው እየቀነሰ ሲመጣ ወንዶች ያንን ነገሮች ከበፊቱ በተለየ ይቀንሳሉ ሙሉ በሙሉ ማለት ይቻላልና እንደዛ አይነት ነገሮች ላይ እንታያለን ስለዚህ ቅርበቱ ከቀነሰ ላንቺ ያለው ስሜት የሚገለጽባቸው መንገዶች አብረው እየቀነሱ ይመጣሉ አንቺ ጋር የሚያሳልፋቸው ጊዜ መተቃቀፍ አብሮ መሳለፍ አብሮ መተኛት ላይ ልዩነቶችን ታያላችሁ ስለዚህ ቀረቤታችሁ እየራቀ ይመጣል ጋፖች ይሰፋሉ ማለት ነው እነዚህ ነገሮች ሲታዩ ያ ሰው ብዙም ላንቺ ስሜት እንደሌለው የሚያሳይ ምልክት ነው ማለት ነው ሶስተኛው ነጥብ ይሄን ይመስላል ሌላው አራተኛው ወሳኝ ነጥብ ደግሞ ጊዜ መፈለግ ነው ስፔስ ይፈልጋሉ ለሁለቱም በርግጥ በፍቅር ግንኙነት ውስጥ ሁለቱም ስፔስ መሰጣጣት ወሳኝ እንደሆነ ይታወቃል ጊዜ መስጠት አስፈልጊ ነው ግን ይሄኛው ሰው በተለየ ሁኔታ ብዙ ጊዜን ይፈልጋል ስፔስ ካንቺ ለየት የሚልበትን ራቅ ብሎ የሚያሳልፍበትን የራሱን የሆኑ ነገሮችን የሚያሳልፍበትን ነገር ሲፈልግ ታየዋለች ስለዚህ ስፔስ መፈለጉ ካንቺ ለመራቅ ብዙ ምክንያቶችን መደርደሩና ምክንያቶችን ማቅረብ ታይበታለች ማለት ነው
እንግዲህ ሰዎች ስፔስ ምን ፈልገው ብዙ ጊዜ ለራሳችን ጉዳይ ነው የራሳችን ማህበራዊ ጉዳይ ሌሎችም የምናደርግበት ነው ከዛ ባለፈ ግን ይሄ ሰው የፍቅር ጉዳዩ ላይ ያለውን ጊዜም ጭምር ይወስዳል ማለት ነው ስለዚህ ካንቺ ለማራ ካንቺ ጋር ጊዜ እንድትሰጪው ጋብ እንድትሰጪው በተለይ ስትነጋገሩ ግጭት ይፈጠራሉ በሆኑ ምክንያቶችና ካንቺ መራቅ መፈለግ በተለያየ ምክንያት ሰበብ ያደረገ ካንቺ ለማራቅ ፍላጎቶችን የሚያሳይ ከሆነ ይሄ ሌላኛው ብዙም ስሜት የሌለው ወይም ፍላጎት እንደሌለው ከሚያሳዩ ምልክቶች ናቸው ስለዚህ ጥንዶች በተቻለ መጠን ስፔስ መሰጣጣት አሪፍ ነው ፍቅረኛው ጊዜ ከቤተሰቦቿ ከጓደኞቿ ጋር ምታሳልፍበት ጊዜ ሊኖራት ይገባል እሱም በተመሳሳይ ግን ሙሉ ጊዜን አሳውተው የሚያሳልፉ ከሆነ ወይም ሙሉ ጊዜን ለመውሰድ ጥረት የሚያደርጉ ካንቺ ለማራቅ የሚሞክር ከሆነ ይሄ ሌላኛው ብዙም ስሜት እንደሌለው የሚያሳይ ነው ማለት ነው ከዛ በተጨማሪ ደግሞ ሌላው ነጥብ ሆኖ የሚቀመጠው እዚህ ላይ ቴክስቶችን ቶሎ ያለመመለስ ወይም ከረጅም ጊዜ በኋላ ከቆይታ በኋላ የመመለስ አይነት ባህሪ ይታይበታል ይሄ ሌላኛው ላንቺ ያለው ስሜት በጣም መቀነሱ ነው ወይም ብዙም ላንቺ ስሜት ፍላጎት እንደሌለው የሚያሳይ ነው ያ ማለት እንግዲህ ወንዶች ሲወዱ በባህሪያቸው ከሚወዱት ሰው መልእክት ከተላከላቸው በቻሉት ፍጥነት ጊዜ ሰጥተው ለእናንተ ምላሽ ለመስጠትና ለማውራት ይሞክራሉ በአንጻሩ ግን እንደዚህ አይነት ቴክስቶች የምናደርግ ከሆነ ብዙ ጊዜ ለዛች ሴት ብዙም ፍላጎት የለንም ማለት ነውና ግን አንዳንዴ የሆነ ስሜታዊ ፍላጎቶች ሲኖሩ ምናምን ምላሽ በመስጠት በማውራት ለመገናኘት ሊሞክሩ ይችላሉ ከዛ ውጪ ግን ረዘም ላለ ጊዜ እየወሰዱ ቴክስታችሁን ከረጅም ጊዜ በኋላ የመመለስ እንደዚህ አይነት ልምድ ካላቸው የራሱን ጊዜ የራሱን የሆነ ህይወት እያሳለፈ እንዳለ የሚያሳይ ምልክት ነውና ብዙም ላንቺ ፍላጎት እንደሌለ የሚያሳይ ሌላኛው ነጥብ ነው ሌላው በመጨረሻ የማነሳው ወሳኝ ነጥብ የሚሆነው እንግዲህ ሰዎች ብዙም ለእናንተ ስሜት እንደሌላቸው ወይም ወንዶች ብዙም የማይፈልጉሽ ከሆኑ የሚያሳዩት ምልክቶች መካከል እናንተን ከሌሎች ሴቶች ጋር ማነጻጸር ይጀምራሉ ማለት ነው ይሄ በሴቶችም አለ በነገራችሁ ላይ ከሌሎች ወንዶች ጋር ማነጻጸር ከጀመረች ለችግር መነሻ ሊሆን ይችላል ስለዚህ እነዚህ ወንዶች ከሌሎች ሴቶች ጋር ማነጻጸር እንደ ከሌ ብትወኝ እንደ ከሌ ብትለብሽ አይነት ነገሮች በተደጋጋሚ ከበፊቱ በተለየ ወይም ደግሞ ብዙም ስሜት በማይሰጥ መልኩ ስለሌሎች ሰዎች የማውራት ያክል በሚመስል አንቺን ከሌሎች ሰዎች ጋር ማነጻጸርና ይሄ እንደዚህ ብታደርግ እንደዚህ ብትሞክሪ እንደዚህ ብትወኝ የሚሉ ብዙ አይነት ሐሳቦች እነሳሉ ስለዚህ በተለየ ባነሰ መልኩ እንግዲህ እናንተን ዝቅ አድርገው የሚያነጻጽሩ ከሆነ ብዙ ጊዜ በፍቅር ግንኙነት ውስጥ መልካም ፍቅር ላይ የተሻለ እንደሆንሽ የተሻልሽ እንደሆንሽ የሚያነሱበት ሐሳብ አለ ከዛ ውጪ ግን ከሌሎች ጋር ያነጻጸሩ እንደዚህ ብታደርግ ይሄን አለባበስ እስኪ እንደዚህ አይነት ነገሮች ሞክሪ አይነት ነገሮች ብዙ ጊዜ የሚመጡ ከሆነ ሌላኛው ስሜት እንደሌለው የሚያሳዩ ምልክቶች ናቸው ተብለው ይቀመጣሉ ከዛ ውጪ ግን የህይወቱ አካል አድርጎም አለመውሰድ አንዳንዴ የምታነሷቸው ሐሳቦች የምታነሻቸው ሐሳቦች በሱ በኩል ቦታ እንደሌላቸው እሱም በህይወት ውስጥ የሚያደርጋቸው አንዳንድ ነገሮች ብዙም እንደማያካፍልሽ እነዛን ሐሳቦች ኮሚኒኬሽን ክፍተት ካለ ያ ማለት እንግዲህ ራሱ የሆነ ህይወት ሌላ ህይወት እንዳለው ሌላ ነገር እንደሚያስብ የሚያሳይ ነው ብዙ ሐሳቦችን ያካፍልሽም በህይወቱ ውስጥ አንቺን አለማካተቱ እነዚህ ነገሮች ላንቺ ብዙም ፍላጎት እንደሌለው የሚያሳዩ ነጥቦች ናቸው ማለት ነው ውዴ ሰብለና በዛ ዩቲዩብ ቻናል ቤተሰቦች ለዛሬ አዘጋጀውላችሁ ሐሳብ ይሄንን ይመስላል ምናልባትም ብዙዎቻችሁ ከመታነሱት ጥያቄ አንጻር ለብዙዎቻችሁ ምላሽ ሊሰጥ ይችላል ስለተከታተላችሁኝ ከልብ አመሰግናለሁ አዳዲስ ተመልካቾች ቻናሌን ሰብስክራይብ በማድረግ የሰብለና በዛ ዩቲዩብ ቻናል ቤተሰብ መሆን ትችላላችሁ መልካም ጊዜ ይሁንላችሁ ቻው